እንደምናችሁ አርሶ አደሮች ስሜ አቤንዘር ላጵሶ ይባላለሁ የምሰራው በጉራጌ ዞን በጌታ ወረዳ እንሳትና አሳ ጽፈት ቤት በዶሮ ሀፍት ልማት ላይ የምሰራው ዛሬ ከናንተ ጋር ባነስተኛ በዶሮ አረባቢ ዘዴ ላይ ከኔ ጋር ቆይታ እናረጋለን ቆይታ ምን እናረጋቸው አጠቃላይ የዶሮ አረባብ ዘዴ ባነስተኛ አረባብ ዘዴ ላይ ያለውን አንዱ አርሶ አደሩ ጋር ተገኝቼ ያ አርሶ አደር በራሱ ተነሳሽነት በአከባቢ ከሚያገኘው ከቁሳቁሶች አግኝቶ ሰርቶ የተገኘውን የዶሮ አረባብ ዘዴ ከኔ ጋር ቆይታ እንድታደርጉ ቀጣይ ምን ያረጋቸው በዋናነት የዶሮ አመጋገብ የዶሮ ጤናቸው የዶሮ ቤቱስ ምን ይመስላል የሚለውን ነገር በአጠቃላይ በተግባር ላይ ስለምናይ አሁን ቀጣ ወደዛ እየቱ ስለሆነ በጥሞና ተከታተሉኝ። አቶ ገብሩ አቤት አቤት እንዴት ነህ እንደምን ከረም? አቤት ወንድማ ቤኔዘር ሰላም ነው ወይ? እንዴት ነህ? ደህና ነህ ወይ? ስራ እንዴት ነው? እንዴት ነው? ሰላም ነው። አቶ ገብሩ ዛሬ ደግሞ ምን ነው በጠዋቱ ዶሮ ያንከባከበችው አገኘው ወይ? አው እንግዲህ ተነስቼ ወደ ዶሮችን የመጣሁት ዶሮቼ ምግብ ሰጥቼ ውሃ ሰጥቼ አሁን በዛው ነው እንግዲህ ያገኘኸኝ ወንድማ ቤኔዘር። አቶ ገብሬ እሺ ያው ዛሬ ምንም የመጣሁት ከዚህ ጋር ታይዞ በተለይ ከዶሮ እርባታ ጋር ታይዞ ባሉ ስራዎች ዙሪያ ነው የመጣሁት። ያው በወረዳችን ከሚገኙ አርሶ አደሮች መካከል ትንሽ ያው አንተ ጋር ትንሽ የተሟከረ ስራ ስላለ እሱንም ደግሞ ያው ያንተን ልምድ እኔም የመጣሁት በዚህ ጉዳይ ላይ እንድንማማር ነው። በጣም ጥሩ እና ዶሮች እና እዚሁ ያንከባከብኩ በነበረበት ሰዓት ነው የመጣኸው እና ይሄ ጥሩ የሚያስተምርም ነገር እንኳን ባይሆን ሌሎች አርሶ አደሮች እና መማር የሚችሉበት ነገሮች አንዳንድ ነገሮች ስላሉኝ እና ለማስተማር የሚሆን ነገር አብረን በጋራ ለመነጋገር እና ፈቃደኛ ነኝ። በጣም ደስ ይለኛል። እዚህ ጋር እንቀመጥ። እዚህ ጋር እንቀመጥና እንነጋገራለን። እሺ። ያው ስለ ፈቃደኝነት በጣም ነው የሚያመሰግነው እና አንድ ነገር ግን እንድታስረዳኝ ልኝ የሚፈልገው ነገር አለ። እስከዛሬ ድረስ አንተ ካወቀው ከተረዳው ነገር እስቲ ዶሮ ማርባት ጥቅም ውስጥ ምንድነው? እሱ ላይ እስቲ ባጭሩ ብታብራራልኝ። በጣም ጥሩ እና ዶሮ ማርባት ትልቅ እና ጥቅም አለው። ከሌሎች የተሻለ ነገር ነው። እንግዲህ እናልባት ሰብል እንደገና ደግሞ ከብት ማደለ እንደዚህ ነገሮች ሁሉ እና አይፈልጉም እና ዶሮ በትንሽ ቦታ ብዙ እና ጥቅም አለው እና ትልቁ ነገር ትንሽ ቦታ በትንሽ ቦታ ብዙ ገቢ ማስገኘት ይቻላል። የሰው ጉልበት አይጠይቅም። እንደገና ደግሞ የተለያዩ እና ብር አይጠይቅም እና ከብት ብዙ ነገር ነው የሚጠይቀው ለማደለብ ለማሞከት እንደገና ደግሞ ሰብል ደግሞ እንደዚሁ ለማንከባከብ ብዙ እና መሬት ይፈልጋል ብዙ እና ድካም አለውና የዶሮ ትንሽ የተለየ ነገር ነው ያለውና በትንሽ ነገር ምን ማድረግ ይቻላል መጠቀም ይቻላል። አሁን ዶሮዎች አሉ እኔ ጋር ባሉ ዶሮዎች እና ምንድነው ማድረገው ትልቅ ጥቅም ያላቸውና ይሞክታሉ። ከመሞከቱ ደግሞ ሸጣለው ለልጆች ለደፍተር ለስክሪፕቱ እንደዚሁ ደግሞ ለአንዳንድ ላስፈላጊ ነገሮች እንቁላል ይጥላሉ። ለነዚህ ደግሞ ለቤተሰብ ትልቅ ገቢ የሚያስገኛል ጥቅማለን የሚለው ነገር እና ይሄ ነው ነገር እና ያው በጥቅሙ ዙሪያ ላይ በሰፊ ተነጋግረንበታል። ያው በቂ የሆነ ምላሽ ነው ሰጠኸኝ። በጥቅሙ ዙሪያ ላይ ይሄንን ካልን ዶሮ እርባታ ለማርባት መጀመሪያ የሚያስፈልገን መቅደም ያለበት ተግባር ምንድነው? እና መጀመሪያ ዶሮ ለማዘጋጀት ለማርባት መጀመሪያ የሚያስፈልገው ቤት ነው።
na bit masraat yalla bin bit na niyahun na isaraut bit ya bakim bayhon anda thamarno bayhonum ya buzum zamanay bayhonum bit masraat yalla bin na tilku nagar bit indit masraat yalla bin yemilo nagar bit ya insisano ngindi enezi doroch doroch betam tefellagi wanenya ስለሆነ ዶሮዎችን ምን ማድረግ መቻለብን የምን ስራው ቤት ለነሱ የሚመች ቤት አንደኛ ብርሃን ያለው ሁለተኛ ደግሞ አየር የሚያገኙ ትልልቅ እንክብካቤ የሚያስፈልጋቸው እና ዶሮዎች ናቸውና ስለዚህ አሁን ይሄ ዶሮ ቤት እና አንደኛ ደግሞ መዝናናትም አለባቸው ውጭ መውጣትና ሹሆ ማጠር በዛ መልክ ነው እና ሁሌ ደግሞ ቤታቸውን መጥረግ እነዚህ ሁሉ የሚያስፈልግ ትልልቅ እንክብካቤ የሚያስፈልጋቸው መሆኑ ቤት ሳናዘጋጅ ዶሮ ማሰብ እና ትንሽ ይከብዳል። መጀመሪያ ደግሞ ዶሮ ለማዘጋጀት ለማርባት የሚያስፈልገው ቤት ነው። ስለዚህ ቤት ማዘጋጀት መቻለብን አሁን ለምሳሌ 25 ዶሮዎች ብናዘጋጅ ማለት ነው 3 በ4 የሆነ ቦታ እና በጭቃ እንደው ሌላ ቢቀር እኮ እና እንጨት አለን ጭቃ አለ በጃችን ማንከባከብ መስራት እንችላለን ቢያስፈልግ ትንሽ ቆርቆሮ የቆርቆሮ ወጪ ደግሞ ትንሽ ነውና ትንሽ ቆርቆሮ ደግሞ መግዛት ያን ቤት ደግሞ መስራትና ቤት ከስራም በኋላ ደግሞ ዶሮችን ማርባት እና ምንችል መሆኑ እንግዲህ ይሄ ነው ያለኝ ሐሳብ የሰጣኝ የነገርከኝ ምላሽ በተለይ በጣም ያደንቀውና እና በጣም ወሳኝ ነገር ብዬ በጣም ያመነው ነገር ምንድነው ለክላንተ ደግሞ አርሶ አደሩም በጣም ይማራል ብዬ እኔ አመኘ የምቀበለው ለዶሮ የመጀመሪያ ስቴፑ ቤት አስፈላጊ መሆኑ ማውቁ ብቻ ራሱ ትልቅ ነገር ነው ስለዚህ አሁን አንተ በነገርከው ነገር ላይ እንዴት ትንሽ ነገር ነው መጀመሪያው በቤቱ ውስጥ የሚያስፈልጉ የውሃ መጠጫ ያስፈልጋሉ የቤቱ ጓዝ ያስፈልጋል ቤቱ ብዙ ጊዜ መውጫዎቹ ወደ ፀሐይ መውጫ መሆን አለበት ጭቃ ያለበት ወይ ደግሞ ርግራጋ ቦታ መሆን የለበትም ዶሮ ቤት ማለት እንደ ምንኖረው እንደ መኖሪያ ቤታችን ተደርጎ ውስጡ ላይ ያለው መውጫቸው መግቢያቸው አንተ ባልከ አንተ ለኔ በነገርከው ልክ በደንብ ተደርጎ መሰረት እንዳለበት ነግረኛል ይሄ ደግሞ ካንተ ራሱ የበለጠ ትምህርት እኔም አግኝቻለሁ ሌሎችም ያገኛሉ ስለዚህ ምንድነው ቀጣይ ደግሞ ማድረግ ያለብን ነገርስ ምንድነው ይሄን ካደረግን በኋላ መጀመሪያ እንግዲህ ቤቱ ከጨረስን በኋላ ምን አድርገው ምንድነው ልክ የርባታ ባለሙያ ከነሱ ጋር ተነጋግረን እንግዲህ ዶሮ ማስመጣት ነው ዶሮ ካስመጣን በኋላ ደግሞ ዶሮዎችን ማንከባከብ እና መመገብ መከታተል ያስፈልገናል የነገርከኝ አሁን ዶሮውን እንዴት እንደምታገኝ ነግረህኛል አስረድተኛል የነገርከው ነገር በቂ ነው ዶሮ ማገኘት ያለብህ አንደኛ የመጀመሪያው ዶሮ ለማገኘት ካንተ የምትጠበቀው ምንድነው አቅራቢያ ካሉት ከርባታ ወይ ደግሞ ከእንሳትና ሳሐፍት ጽፋት ቤት ላይ ቀጥታ ከነሱ ጋር ግንኙነት ማድረግ ነው አንተ በጣም ለምሳሌ ይሄ ውጤታማ አረጋል የምትሉ ነገር ግንዛውስ ማስገባት አለብህ ዶሮ ሲተማጣ ይሄን ዶሮ ቢያመጣ ውጤታማ ይሆናል የውንቅላል ቢያመጣ ውጤታማ ይሆናል የውንቅላል ነሲጋ ቢያመጣ ውጤታማ ይሆናል የሚለው ነገር ታሳቢ ማድረግ አለብህ አቅራባ ከመገኙ ከርባታ ባለሙያዎች ጋር ተነጋግሬ ነው ማስገባት ያለብኝ ያው አንተ ያረከው ነገር ያው ከርባታ ባለሙያ ነገሮች ተነጋግሬ የምታስገባቸው ነገሮች እንዳሉ ሆኖ ተጨማሪም ደግሞ ከዚህ በኋላ የበለጠ ከዚህ የበለጠ የተሻለ ስራ ለማስራት ቀደም ዝግጅትን አጠናክረ ለመቀጠል ዶሮ ሲታስገባ አቅራባ ካሉ ከወረዳዎች ከቀበሌ ለማጣባ ሰራተኞች ከርባታ ባለሙያ ጋር ግንኙነት ይያረክ አስገብታል እሺ አሁን ያስገበነውን እነዚህን ዶሮ እንዴት ነው የምናረጋቸው እንዴት ነው የምናንከባከባቸው እና ዶሮቹ ካመጣናቸው በኋላ ያው ቀጥታ ወደ ምግብ ነው የምንሄደው ምግብ ያው በምግብ አንደኛ ያው ሳይንሳዊ እና መኖ አለ ምጥን መኖ ስለዚህ ምጥን መኖ እንግዲህ አንዳንዴ ያው ቋንጤ እንላለን ቋንጤ ሄደን እና የገዛን እናመጣለን ቋንጤ መኖ ቦታ ስላለ ማለት ነው ስለዚህ ገስተን አምጥተን እና እሱን እንሰጣለን ሌላው በተጨማሪ ምንድነው እናደርገው ቤት ላይ መኖ በራሳችን የምናዘጋጀው መኖ አለ የቤት የምናዘጋጀው መኖ እንግዲህ የተለያዩ የመኖ
መኖ ስናዘጋጅ ከገብስ እንደገና ደግሞ ከስንዴ ከበቆሎ እንደገና ደግሞ ከቆጮ እንጀራም ካለ ከእንጀራ እነዚህ ሁሉ እንዳለ ከጎመን እነዚህ ሁሉ አዘጋጅተን ከዛ ለነዚህ ለዶሮች እንመግባቸዋለን። ለዚህ በሁለት መልኩ ነው እንግዲህ የሚዘጋጀው መኖ ሲዘጋጅ አንደኛ ያው ምጥን መኖ እንደ ሳይንሱ የተዘጋጃለ በፋብሪካ የፋብሪካ ውጤት አለ። ሁለተኛ ደግሞ ከራሳችን የምናዘጋጀው መኖ አለ። ስለዚህ እንደዛ አድርገን ነው እንግዲህ መኖ የዶሮቻችን የምንመግበው። በጣም ጥሩ ነው። ሁሉም አርሶ አደር ብራዚሊክ ነው ያው ማውዝ ያለበት። ለሁሉም አርሶ አደር ደግሞ ይሄ በቂ ትምህርት ይሆናል፣ በቂ ግንዛቤ ይፈጥራል። እኔ በዚህ ነገር ላይ ያው መጨመር የሚፈልገው ነገር ምንድነው? ዶሮ ስናረባ ከፍተኛ ወጪ የሚጠይቀው ማን ነው? ከፍተኛ ወጪ ማለት ነው። እሱም ደግሞ ለምን መሰለህ አሁን ከፍተኛ ወጪ የሚጠይቀው እንቁላል ምርት ማግኘት የምንችለው መኖን ባቀረብነው ልክ ነው። መኖን ባቀረብነው ልክ ነው። ስለዚህ አሁን ደግሞ አንተ ከባይላዊ መንጻር ከሳይንሳዊ ሁለቱን አሁን ለምሳሌ ከባይላዊ ወደሞ ከባይላዊ የምግብ አሰጣጦችን እና ሳይንሳዊ የምግብ አሰጣጦችን ሁለቱንም በአንድ ላይ ማካሄድ ደግሞ ይሄ በጣም ለብዙ አርሶ አደሮች ከፍተኛ የዶሮ እርባታ እንዲያረቡ ትልቅ መማራ የሚሆን ነው። አሁን ለምሳሌ ዶሮ አማለጅኩም ከፍተኛ ሙቀት ነው የሚፈልጉት። ይሄ ደግሞ ምግብ ሲሰጥ ታሳቢ ማድረግ አለበት። ለዚህ ምንድነው ከፍተኛ ሙቀት ስለሚፈልጉ አሁን አንተ ቀድመ ዘረዘርካቸው ነገሮች ለምሳሌ ከጎመን የነገርካቸው ነገሮች አሉ፣ ከቅጠላ ቅጠሎች የነገርከኝ ነገር አለ። እናም ደግሞ ጎሮ ላይ አንተ በራሲ ማሳ ካመረትካቸው ነገሮች በደንብ አርገ ያስረዳኝ ነገር አለ። ይሄ ደግሞ ለምን ላስረዱ ላርሶ አደሩ በእውነት በጣም ትልቅ መማራ ነው የሚሆነው። ስለዚህ ምንድነው አሁን በጣም ደግሞ መረሳት የሌለበት ትልቁ ነገር ለዶሮ ትልቁ እንክብካቤ የሚሆነው ምንድነው ውሃ ከፍተኛ ቦታ አለው። ከፍተኛ ማለት ነው ለምን መሰለህ አሁን ዶሮ ሙቀታቸው በጣም ከፍተኛ ነው። ሁለተኛ ደግሞ ባደጉት ቁጥር እድገታቸው እየጨመረ ሲሄድ ምግባቸው ፍላጎትን በዛ ልክ ነው እየጨመረ የሚሄደው። ስለዚህ ሁሉም አርሶ አደር ከዚህ ትልቅ ትምህርት እንደሚያገኝ እርግጠኛ ነኝ። ጥሩ ነገሮችን በደንብ አድርጌ አስረድተኛል። ምጥን መኖ ከተባለ በእነዚህ በምጥን መኖዎች ውስጥ አሁን አንተ በብር ገዝተህ ከምታመጣቸው በእነዛ መኖ ውስጥ ቫይታሚን አለ። ምጥን መኖ ስለሆነ ቫይታሚን ይኖራል፣ ፕሮቲን ይኖራል፣ ማይድናት ይኖራሉ። እና እነዚህ ነገሮች በእነዛ በምጥን መኖዎች ላይ ይኖራል። ከአካባቢ ከምታገኛቸው ነገሮች ከቆጮ፣ ከድንች፣ ከጎመን እና ከሳር ቆጮ ድንችና ቆጮ በዋናነት ለነሱ ለሚጠቁት ምንድነው ቆጮን ካገኙ ድንችን ከበሉ ዶሮቹ ምን ያገኛሉ ማለት ነው? ሙቀት ያገኛሉ ማለት ነው። ሁለተኛ ነገር ደግሞ አሁን ሳር ዝርያ አለ። ለምሳሌ ጎሮ ለሚገኙ ሳሮች የሚበሉት ሳሮችን ይሄንን ደግሞ ሲተሰጣቸው እነዚህ ጎሮ የሚገኙ እነዚህ አሩንጋዴ የሚበሉት ተክሎች በጓራችን በአካባቢያችን የሚገኙ በዋናነት የነሱ ጥቅም ምንድነው ዶሮ በሽ በበሽታዎቹ እንዳይጎዱ ያገለግላል። በዛ ውስጥ ደግሞ ካልሽየም የሚባል ነገር አለ። ካልሽየም ማለት እንቁላል ብዙ ጊዜ አንዳንድ ዶሮ እንቁላል ሲጥሉ ከካልሽየም እጥረት ማለት ነው። ከካልሽየም እጥረት የተነሳ እንቁላላቸው ቀናቸው ሳይደርስ ይመጣሉበት ጊዜ አለ። ስለዚህ ምንድነው ይሄንን ደግሞ ምጥን መኖ ሙሉ ሙሉ ከተጠቀምክ ያ እጥረት አይገጥምም። ብዙ ጊዜ ያሁን እኛ አርሶ አደርም ስለሆን አርሶ አደር ስለሆንን አብዛኛው ሰዓት ደግሞ ያው ባህላዊ ምግቦች ለምንጠቀም በዛ ውስጥ ደግሞ የካልሽየም እጥረትን ለማቀረፍ ጓሮዎች ላይ አሩንጋዴ ተክሎች ምንላቸው በዋናነት ለካልሽየም በጣም ይጠቅማቸዋል ማለት ነው። ሌላ ደግሞ በቆሎ በቆሎ ኃይል ይሰጣቸዋል። ለምሳሌ በቆሎን ሲገኙ ለኃይል ገንቢ ሆኖ ይሰጣቸዋል። ቀጣይ ደግሞ ውሃ ሲሰጥ ውሃ የዶሮ ቀድም እንዳልኩም ትልቀኛ የዶሮ ምንድነው ሙቀታቸው ዋ ሙቀታቸውን ለመቀነስ ትልቀለው ትልቅ ጥቅመታ አለው ማለት ነው። እና ቀደም ያልናቸው አጠቃላይ የዘር የተዘር ማለት ዘርዘር አድርገን የተናገራቸው ነገሮች ምንድናቸው እነዚህን የዶሮ ምርትና ወይ ደግሞ የእንቁላል ምርትና ምርታማነትን ለመጨመር ከፍተኛ የሆነው ጥቅመታ ያላቸው ናቸው። አሁን እንደዚህ ካደረግን ቀጣይስ ምንድነው የምናረገው? አሁን ስላምኑ ስላማጋጋቡ ጨርሰናል። አሁን ቀጣይ ደግሞ ምንድነው ማድረግ ያለብን? ምንድነው አላህ አርሶ አደሮች ማስተማር ያለብን እና ማስተማር ያለብን ነገር ዋና ዶሮችን እንግዲህ ምንድነው ማድረግ ያለብን? ትልቁ ነገር ዋናው ነገር
ዋናው ነገር ጤና ነው። ዶሮዎቻችን እንግዲህ ጤናቸውን መጠበቅ ነው። ጤናቸውን ለመጠበቅ እንግዲህ አብዛኛው ጊዜ እንግዲህ እኛ በዘለማድ መሆን መቻለበትም ወደ ቤታቸው ስንገባ በኬሚካል ባለው ነገር እና ለክ እግራችንን ረግጠን ወደ ቤታቸው ነው እንግዲህ መግባት መቻለብን የሚለው ነገር እና ይሄ ታሳይ መሆን መቻለበት በሌላ መልኩ ቤታቸው ደግሞ ቶሎ ቶሎ ኩስ እንዳይኖር ለጤናቸው ያን መጥረግ ነው እና ይሄን ጠርገን አውጥተን እና ወደ ምንፈልገው ቦታ መውሰድ እና እንዳለብን ይሄን እና ግንዛቤ ሊኖር ይገባል የሚለው ነገር እና አለኝ። በሌላ መልኩ የባለሙያ አለ፣ የእንስሳት ባለሙያ አለ። አሁን እኛ ምን ተጠቀመው እንግዲህ ወዳቃ ነው እንግዲህ እንጠራዋለን፣ ይመጣል፣ ዶሮቹ ያያቸዋል። ይሄ ዶክተር እና ካያቸው በኋላ የሚያስፈልገው ምንድነው? አንዳንዴ ያው መርፌ፣ አንዳንዴ ደግሞ ያው መድኃኒት አለ። ይሄ እየመጣ እየሄደ እንግዲህ ጤናቸውን በዛ መልክ ነው ምን ተበቀው የሚለው ነገርና ይሄንን ሐሳብ አለኝ። እሺ፣ በጣም ጥሩ ነው። ያው ቀደም ባወራው ነገር ላይ በነገርከን ወይ ደግሞ ባስተማርከኝ ነገር እና መጨመር የሚፈልገው ነገር አለ። አሁን አንተ የነገርከኝ ነገር ወሳኝ። አሁን ለምሳሌ ቤቱ ተሰርቶ ምግቡ ሁሉ ነገሩ አልቆ ዋና ነገሩ ደግሞ ምንድነው? ጤና። ጤና ነው። ጤና ላይ የነገርከው ነገር የነገርከኝ ነገር ትክክል ነገር ነው። በጣም ትክክለኛ ነገር ነግረኛል። ለብዙ አርሶ አደር ይሄ መማራ የሚሆን ነገር ነው። ነገር ግን እኔ በዚህ ነገር ላይ የምጨምረው ነገር ምንድነው? መጀመሪያ ላይ ከመታመማቸው በፊት ምንድነው ማድረግ ያለብን? ከመታመማቸው በፊት ማድረግ ያለብን ነገር ምንድነው? ክትባት እንሰጣለን። የዶሮ በሽታ ደግሞ ኒውካስትል የሚባል በሽታ አላቸው እና ታይፎይድ የሚባል በሽታ አላቸው። እነዛን ነገሮች ለመከላከል ማድረግ ያለብን ምንድነው? የእንስሳት ጤና ባለሙያ ቀጥተኛ የሆነው ግንኙነት ማድረግ አለብኝ። ስታደርግ ምንድነው? ወቅቱን የጠበቀ ክትባት መስጠት አለብኝ። ለምን መሰለህ እንደዚህ የምናደርገው? በበሽታው ከተጠቁ በኋላ ክትባት ካልተሰጣ ምንድነው? የመሞት እድላቸው ከፍተኛ ነው የሚሆነው ማለት ነው። ነገር ግን ደግሞ ቀደም በንጽህና ላይ የነገርከኝ ነገር አለ። በጣም ትክክል ነገር ስለነገርክ ነው እኔ በዛ ላይ ብዙም ለመናገር ያልፈልኩት ማለት ነው። ስለዚህ በዚህ ልክ ሁሉም አርሶ አደር ይማራል ብዬ በጣም እኔ በጣም አስተማሪ ነገር ስለነገርከኝ ለብዙ አርሶ አደሮች የምንድነው የሚያስተምር ነገር ነው። በጣም ነው የሚያመሰግነኝ። አሁን እኔም ያው ወደ ሌሎች አርሶ አደሮች ጋር ስለሚሄድ አንተም ደግሞ ወደ ማሳ ቢትድ አመሰግናለሁ። እሺ፣ አመሰግናለሁ። እንግዲህ መተህ ይሄን ሁሉ እና ስለከተተልህ በጣም አመሰግናለሁ። እንግዲህ ድጋፋችሁ አይለየኝ። በጣም አመሰግናለሁ። ደህና ዋልልኝ። እሺ፣ ቻው። በቃ እኔም አመሰግናለሁ። ሌሎች አዲ ምክረሜ በቃ ዳከኖ ጀጠበነ ሙና ዳከኖ በደና ጮርሽታ ዳከኖ